እንደምን አላችሁ? እኔ ጌትነት ወርቁ እባላለሁ። በደንግላ ወረዳ በደንግሽታ ቀበሌ እንስሳት አውትርባታ ሙያተኛ ነኝ። እና ዛሬ ፕሮግራማችን የሰማተም ስራ ማሰራት ወይም ማየት ነው የፈለግነው። እና ባቱ መጣለም ያሱ በተባለ በሞዴል አርሶ አደር ላይ ሰሚ ማተም ስራ ልናይ ስለሆነ እንከታተለው እንጂ ተመጣለ። አቤት። ሰላም አደር። ደና ሰላም ወይ? እንደምን አደር? እንደምን አደር? ሰላም ነህ? ሰላም ነህ? እንደምን አደር? እንደምን አደር? ሰላም ነህ? ደና ደና ነህ? እግዚአብሔር ይመስገን። እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። ደና ነህ? እግዚአብሔር ይመስገን። እሺ ተመጣለ። ያው ዛሬ በቀጠሯችን መሰረት ያው መጣሁት ያው ሰም እንዴት ማተም እንዳለብን ልታሳይ ስለሆነ ያው ግባቶችን አዘጋጅተሃል አይደል? ሰም ለማተም የሚያስፈልጉ ግባቶችን አዘጋጅተሃል። ስለዚህ እነሱን እስቲ አሳየን። እሺ ያው ሰም ለማተም ለዛሬው ፕሮግራም በሰጣይ መሰረት ያለው ማቴሪያል አዘጋጅቼ እየጠበቁኝ ነው። ታዲያስ እንግባና ጉዳዩን ነው። እሺ ያው ተገትነት ያው ማተሚያ የሰማተሚያዎችን አዘጋጅቻለሁ ከዚህ ላይ። ይሄኛው ያው የሰማተሚያ ማሽን ነው። ይሄ ሰሙ ነው። ይሄ ደግሞ የሰማስተካከያ ቢላ ነው። ይሄኛው የውሃ ማቀዝቀዣ ከጋገርነ በኋላ ሰሙን የምጠቀምበት ነው። እንደገና ይሄ የውሃው ማጠራቀሚያ ነው። ይሄ ብርሽ ነው፣ እንደ ማበለቻ የምጠቀምበት ነው። ይሄኛው ደግሞ ውሃውን ሆሞ ይሄ ሆሞ ከዚህ ካድርኩ በኋላ የምገለገልበት ሆሞ ነው። እንደገናም ደግሞ ይሄ ጭልፋ ነው የሰማጋገረው። እንደገናም ደግሞ ይሄኛው ደግሞ ድስት ነው የሰማቅለጫው ነው። እነዚህ ማቴሪያሉ ተዘጋጅቻለሁ ቃዎችን። እሺ አቶ መጣለም ያው አንድ ለዘመናዊ ቀፎ የሚሆን ሰም ለማተም ቃዎችን በሚገባ አዘጋጅ ተጠብቀኛል። ግን አሁን ግልጽ ለሚፈልገው ነገር አሁን እቺ ግል ሰም ለምን ያህል ፍሬሞች እንደምትሆን ብትገልጽልኝ። እንደገና ደግሞ ቡርሹ ምን ተጠቀመውስ? ቡርሹን ለምንድን ነው ማሰሻውስ? እንዴት ነው ማድረግ እንዳለበት? አገልግሎቱ እንዴት አድርገን መጠቀም እንዳለበት? ያው አቅርቦት ነው እንጂ አቀረብልኝ አጠቃቀሙን አልገለጸልኝም። ይሄንንም እንትን ብትል ታዘጋጅልኝ። እሺ አስፈላጊ እቃዎችን አሳይተኛል አቶ መጣለም። አሁን እንድታሳዩ የፈለጉት ለአንድ ዘመናዊ ቀፎ፣ አሁን ለምሳሌ ሰም ለአንድ ዘመናዊ ቀፎ ምን ያህል ኪሎ ግራም እንደሚበቃ ብትገልጽልኝ። አንድ ዘመናዊ ቀፎ 30 ፍሬሞች አሉት። ከ30 ፍሬሞች የታችኛው ደረጃ እጪዎች የተሰፉበት ሲሆን ለሁለተኛው ፍሬም ግን 2 ኪሎ ግራም ዘር ለ20 ፍሬሞች 2 ኪሎ ግራም ዘር እንትን ሰም ያስፈልጋቸዋል። አሁን ይሄ 2 ኪሎ ግራም ሰም ነው። 2 ኪሎ ግራም ሰም 20 ፍሬም ይሆነኛል። 20 ፍሬም በሳጥኑ ሞልቼ ያው ይደረጋል። ማለትም ለሁለት ቀፎ 4 ኪሎ ግራም ሰም ያስፈልጋል። ለአንድ ቀፎ ግን ማለትም ለ20 ፍሬም 2 ኪሎ ግራም ሰም ያስፈልገኛል። እሺ አቶ መጣለም ያው ለሰም ማተም አስፈላጊ ቁሳቁሶችንና ጥቅማቸውን ገልጸልኛል። አሁን ደግሞ አዘገጃጀቱን ብናይ እሺ ያው ሰምን ለማተም መጀመሪያ የሚያስፈልገን ይሄንን ሰም ወስዶ ለማቅለጥ ነው። እኔ ይሄንን አቅልጭ ልምጣ፣ የተወሰነ ሰዓት ትንሽ ዳበልና ጠብቀኝ። አቅልጭ ልምጣ በድስቱ። ያው ይሄንን ሰም ለማቅለጥ ድስቱን እጥደዋለሁ። ድስቱን ከጫንኩኝ በኋላ ሰሞችን አድርጌ ማቅለጥና መስራት ብቻ ነው። ያው ይሄን ሰም ለመጋገር ውሃ ሁሉ እስከሚቀልጥ ድረስ እያማሰልን እንደዚህ እናቀልጠዋለን። ቆንጆ ሆኖ መቅለጥ አለበት ውሃ እስከሚመስል ድረስ። በጣም ቆንጆ ሆኖ ቀልጦልኛል። እንደምታየው እንደዚህ ሆኗል። ይሄ ከቀለጠ በኋላ የተወሰነ ሰዓት አብርጄ ወደ መጋገር ነው የሚቀጥለው። እሺ አሁን በጣም ቆንጆ ሆኖ ቀልጦልኛል። ከእንግዲህ በኋላ ይሄንን ወስዶ ማተም ብቻ ነው የሚያስፈልገኝ። በመጀመሪያ ሰም ለማቅለጥ ሲቀልጥ ጥንቃቄ የሚያስፈልገው ነገር ይሄ ሰም ሲቀልጥ ሲፈላ ስለሚገነፍል በጥንቃቄ እንደዚህ አድርጎ ማቅለጥ ያስፈልጋል። አሁን አቅልጬ ጨርሻለሁ። ወደ ስራው እየጀመርኩ ነው። አቶ ጌትነት አስጠበቅ ይቅርታ ጋር እሺ አሁን
አጥልጭ መጥቻለሁ ወንሰል እንደዚህ አድርገህ ንሰምን አዘንብየ ማስቀመጠው የሆኑ ቆሻሻዎች ዝቀጭ ነገሮች ወደ ስር ሲዘቅቱ ትክክለኛ የሚጋገረው ሰምብል ላይ ስለሚሳፈፍ እንደዚህ አድርገህ እንተነለዋለሁ አስቀምጣለሁ እና ያው ወደ ዋናው ስራ ልንጀምር ነው እሺ አቶ ጌታ እሺ አቶ መጣለም ሰሙን ያጥልጠን ዘመጣል ጥሩ ነው አሁን ሰም በመናቀልጥበት ሰዓት ትኩረት መሰጠት ያለባቸው ነገሮች ለወደፊትም ስታጠልጥ መሆን ያለባቸው ነገሮች አንደኛ ሰም መግለጥ ያለበት ላጭር ጊዜ ነው ምክንያቱም ሰሙ ተቀጣጣይና ቃጠሎ የሚያስነሳ ስለሚችል ጥንቃቄ መደረግ አለበት ሁለተኛ አጥልጠህ ዘመጣ ከመጣ በኋላ እንደዚህ ትራስ አድርገ ገደል አድርገ ማስቀመጥ አላስፈላጊ የሆኑ ነገሮች ወደ ስር እንዲዘቅትና አስፈላጊ የሆነ ንጹህ ሰም ወደ ላይ እንዲወጣልን ይረዳናል ስለዚህ ወደፊትም ጥሩ ነው ሊበረታታ የሚገባው ነገር ነው አሁን ወደ ቀጣዩ ስራ እንሂድ እሺ አቶ ጌትነት አሁን ያው ሰም ወደ ማተሙ ልንሄድ ነው አሁን ሰም ከማተማችን በፊት የሚያስፈልገን ነገር ካሁን በፊት ስጋግር የነበሩ የሰም ዝቃጮች ላይ ከዚህ ላይ የተተመተሙ ስላሉ በብረት አብረት ነገር ሳይሆን በስንጥር እንጨት ፈቅፍቀን ማውጣት ስላለብን ወደዚህ ስራ እየገባሁ ነው አሁን ከዚህ ውስጥ ያሉ እንትን ያሉ ሰሞች ዝቃይ ሰሞች ምንድን ላይ ያሉትን እያስወገድን ነው ሻውን ጥቅሙ ይህንን የማስወገድ ጥቅም ምንድን ነው የምናትነው ሰም ትክክለኛ አይኑ ተስተካክሎ ድንብስ እንዳይሆን እንዲወጣ ለማለት ተፈልጎ ነው እነዚህ ነገሮች የምናጠዳው ያው እነዚህን አቶ ጌትነት እነዚህን እንደዚህ አድርገን አውጥተን ካስወገድን በኋላ ያው ጨርሰናል ከእንግዲህ ወደ መጋገሩ ልንቀጥል ይህን ከመቀጠላችን በፊት ግን መጀመሪያውኑ በማሰሻው እንጀራ ሴቶች ሲጋግሩ ምጣድን እንደሚያስሱበት ሁሉ ይህ ማሰሻ ያስፈልገዋል ማሰሻ ስለሚያስፈልገው አሁን ያው ማሰሻው ነው ያው በሆም አድርገን አሁን ካደረግነ በኋላ ይሄ ማሰሻ እንደዚህ ነው የምናሰሰው እንደዚህ አስሰን ወደ መጋገሩ ልንቀጥልና ነገር ግን ሰሙ ከቀለጠ በኋላ ቢያንስ 2 ደቂቃ ዝግ ብሎ መብረድ አለበት እና ስለዚህ አሁን ይሄ ያው ካቀለጠው ፈብ ጀምሮ እዚህ ድረስናል አሁን ወደ መጋገሩ ስራ እየጀመርን ነው ይሄው አሁን እንዳገር ነው ከዛ እሄንም ለማብረድ ሰሙን ማተሚያው እንዳይሞቅ በዚህ እንጠቀምበታለን በላይም በታችም ውሃ እንጠቀምም አሁን ይሄን ከተጠቀምን በኋላ ይሄንን ሙቀትና ቅዝቃዜ ለመለየት ይሄን ማቀዝቀዙን በዚህ ማረጋገጥ ይቻላል ካተምንን በኋላ ደግሞ ይሄን ውሃ ካደረግን በኋላ ቢያንስ 2-3 ደቂቃ መጠበቅ አለብን ይሄን ለማውጣት 2-3 ደቂቃ እንጠብቃለን ነው የተወሰነ እሺ አቶ መጣለን በጣም ጥሩ ነው አሁን በችንም ሰም ለማተም እንጀ ሰሙ ከጋገር በኋላ ከላይ ደግሞ ውሃ ማጠንቀቂያ ጨምረህበታል አሁን ከዚህ ገና በመቀጠል እንዴት ነው ይሄን በባርቡራ ለወጡ ሰሞችን እየተማስወገድ እንትችላል አውጣስ ይሄን ራስ አስወግደ ሰሙን ሳውጣ እንዴት ካልበታ ነው ማስቀመጥ ሲያለብህ እሺ አቶ ጌትነት አሁን አንድ 2-3 ደቂቃ ሆኖታል ስለዚህ አሁን እየቀዘቀዘ ነው ይሄን ውሃውን ካስወገድነ በኋላ ያው እንጀራውን ለመክፈት እየቀጠልነን ያለነው አሁን በዚህ መልኩ ውሃን አስወገድነ ይሄን ካስወገድነ በኋላ በዚህ ሆነ በዚህ ያሉ ተረፈ ሰሞችን ውስጥ ላይ ሲጋገር ካይን ውጭ ሆኖ በዚህና በዚህ ዳር ያሉት በቢላ እንቆርጣቸዋለን ይሄ በቃ ከዚህ ከተረፎችን ሰሞች ካይን ወንቱ የተረፉትን እንደዚህ እንቀዳለን አሁን ይሄን በዚህ በቢላ እንቀዳለን አሁን በዚህ እንቀዳለን መጀመሪያ እነዚህ ሰሞች አውጥተን ደግሞ ወደ መጋገር ስራ ልንቀጥልና በኋላ እናቀልጣቸዋለን እነዚህ ይሄን ካደረግነ በኋላ በዳርና በዳር የወጡትን ከከላነ በዳርና በዳር የወጡትን ከከላነ ይሄን እናነሳለን ይሄ ሰም
በትክክል ሰማተሙ እንደዚህ ሆኖ ሰምታተማ ያው እንደምታዩ ሰሙ በጥሩ መልኩ እንደዚህ ሆኖ ምን አይንም እንደተሰካከለ ድምስ ምን ሆነ ሆኖ ወጥቷል። በዚህም ስነው ያው አንድ አይነት ማር ነው። አሁንም በዚህ ሆኖ እንቀጥላለን። አሁን ይሄን እንደምታዩ ከዚህ ጨርሰናል። ይሄን ከጨረስነው ሰሙ እዚህ ሰም ማስቀመጫ ቦታ ማስቀምጣለን። እንደገና ወደ መፈራው ነው እንቀጥል። ይሄን ወደ ማጥረጉ ቦታ ነው ይሄ። ለዚህ አሁንም እንደቀድም እንደጀመርነው ሁሉ እነዚህ ነገሮች እናጠዳለን። ካጠዳን በኋላ ይሄንን በዚህ መልኩ ማለት ነው አጠዳን። ከዛ ይሄንን የሆሞ እንትን እናባልታለን። እዛ ወደ መጋገር ስራ እየቀጠለ ነው። አሁን እንደዚህ እንደተለመደው እንደዚህ ያደረግነ ቢያንስ ለአንድ ቀፎ 20 ፍሬሞችን በዚህ ባንድ ጊዜ መጨረስ ይቻላል። ይሄን ያስፈልገው 2 ኪሎ ግራም ሰም ማለት ነው። ያው ምንም እስከሚቀዘቅዛውንም ጥሩ አፈመጣለም። ያው ሰማተም ስራ በቅደም ተከተለ አሳይተናል። አሁን ደግሞ ይሄን ተዘጋጀው ሰም ከዘመናዊ ቀፎው ጋር እንዴት ነው የነዚህ ስራው የሚሰራው? እሺ አሁን ቀዝቅዛላ ተጀትነት አሁን ውሃን ካስወገድነ በኋላ ምንድን ስራ ነው የሚቀጥል? እዚህ ሰም ከፈታለን። እዛ በዚህ በዳር የቆረጥናቸው ነገሮች እንከላለን። ከዛ ያው ፍሬም ውስጥ ለማስገባት እቺን ነው ሰም ዘን ትቆያለህ። እሺ እና ፍሬም ነው ይሄ ዘመናዊ ቀፎ ፍሬም ነው። ይሄ ነው አንዱ ፍሬም። ይሄንን መጀመሪያ እንደዚህ አድርገን ከመስራታችን በፊት ትሬ እንደምታይ ሁሉ ይሄኛው ፍሬም ከዚህ ትርፍ ነው። ትርፉን ምን እናደርጋለን መሰለህ? ከዚህ 1.5 ሴንቲሜትር ክፍተት እንሰጠዋለን። በዚህ ቀደም በቢሳ ማለት ነው። ይሄንን ከሰጠነው በኋላ ይሄን ያገለግለው ለምንድነው? ሰራተኛ ልጆች እንደሻ በዚህም ተዛውረው እንዲሰሩበት ነው። ግን ሰንደምናየውበት ጊዜ በዚህኛው ሳይሆን በዚህ በኩል ነው የምናየው። ምክንያቱም አሁን ይሄ ሰን ሲያዝ በዚህ መልኩ እንደዚህ አድርገን በስተላይ በኩል ቢዘጋ ምንም ችግር የለውም። ምክንያቱም ሰራተኛ ልጆች የሚንቀሳቀሱ በዚህና በዚህ በኩል ስለሆነ እሻው ሰሙን አዝግርትን ጨርሰናል። ከእንግዲህ በኋላ የምናደርገው ስራ ወደየት ነው? ወደ ቀፎ ውስጥ ማስገባት ነው። ይሄን እንደዚህ አድርገን እናስገባለን። ከዛም ደግሞ ይሄኛውም አለ ደግሞ ይሄንን ደግሞ እንደዚህ አድርገን እናስገባለን። ስለዚህ 20ዎችን ፍሬሞች ሁሉ በዚህ መድጋግረን እናስገባና ወደ ቀፎ እናንትለላለን ማለት ነው። ጥሩ ነው አቶ መጣለም። ከመጀመሪያ እስከ መጨረሻ ተሰየነው ስራት ቆንጆ ነው በጣም እና አሁን ከዚህ አሁን ካየነው ለመጨረሻ አካባቢ ላይ የተባበረ ሰምን ከፍሬም ጋር ስናያይዝ በታች ግድም ከቶፕ ፓሩ በተቃራኒ በታች ግድምና በግራና ቀኝ በጎን 1.5 ሴንቲሜትር ገባ ብለን እንቆርጣለን። ጥቅሙ ምንድነው? ሰራተኛ ልጆች መጀመሪያ ስራቸውን እንደፈለጉ ተንቀሳቅሰው እንዲያከናውኑ ይረዳቸዋል። ስለዚህ ለሄ ለወደፊት መለመድ ያለበት ነው፣ መበረታታት ያለበት ነው። ግን አንተ ከዚህ በፊት በዚህ አዲስ አይደለህም፣ ይህንን በመስራት የተጠቀመው ጥቅም ምንድን ነው? እሺ አቶ ጌትነት፣ ጥቅሙ ምን ላይ መሰለህ? አንደኛ ደረጃ ልጆችን ለስራ ያግዛቸዋል። ይህ ሰማትም ሰም ከገባ ወደ ሰም ስራ አይገቡም፣ ወደ ሌላ ስራ ነው የሚገቡት። በሁለተኛ ከዚህ ሰም ላይ ለራሴ ተጠቅሜ ትርፉን ለገበያ አቀርበዋለሁ። 1 ኪሎ ግራም ሰም 190 ብር ሂሳብ ነው ለገበያ ሽጬ የማቀርበው፣ ተረፈ ምርቱን ከራሴ የተረፈውን ማለት ነው። እና ከፍተኛ ጥቅም አለው። እሺ አቶ መጣለም፣ ዛሬ በሰራነው ስራ በጣም አመሰግናለሁ። ጊዜና ጉልበትን መስዋዕት አድርገህ ላሳየን ስራ ሁሉ በጣም የላቀ ምስጋና እናቀርባለን። ያው ሰላም አለልኝ። እሺ ሰላም አለልኝ። ሰላም አለልኝ።